ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ የእማማ ዝናሽ በጎ አድራጎት ድርጅት ነዳያን በመመገብ ያቅመ ደካሞችን ቤት በመስራት እንደዚሁም ደግሞ ነዳያንን ገላቸው እንዲታጠቡ አድርጎ ልብስ በማልበስ እንደቀጠለ ነው። እንግዲህ እግዚአብሔር ይስጥልን በጣም ነው እናመሰግነው። በየቀኑ ይህንን የምትሳተፉ እህቶች ወንድሞች እናትና አባቶች ያላችሁ አገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ኤርትራውያን ሌሎቻችሁ በጣም ነው እናመሰግነው። እንግዲህ ሌሎቻችሁም ነዳያን ለመመገብ ያቅመ ደካማ ቤቱን ለማደስ እንደዚሁም ደግሞ ልብስ ለመስጠት ስትፈልጉ በ0961555556 በ0961555557 እንደዚሁም በ0949465946 እየደወላችሁ ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክት እየጻፋችሁ ነዳያን መመገብ እንግዲህ የምትፈልጉትን አገልግሎት ማግኘት ትችላላችሁ። እግዚአብሔር ብድራቱን ይክፈልልን በጣም ነው እናመሰግነው። እንደዚሁም ደግሞ እዚህ ላይ በተጠቀሰው ኢሜይል መልእክት ማስተላለፍ ትችላላችሁ። በጣም ነው እናመሰግነው። እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ በጎ አድራጎት ስራችን። ሰላም ዋላችሁ። አሜን። እግዚአብሔር ስም የተመሰገነ ይሁን። አሜን። እዚህ ጋር የምትመለከቷቸው ወንድሞች እህቶች እግዚአብሔር የባረካቸው ናቸው። ምክንያቱም እነዚህ ልጆች ጓደኝነታቸውን አስመልክተው በአዲስ አመት ነዳያንን እንመግብ ብዙ ነገር አሰብን፣ አወጣን፣ አወረድም። ሁሉም ነገር ትክክል አልነበረም። ትክክል የሆነው ነዳያንን መመገብ ነው ብለው ራሳቸው ሁለት አይነት ጥሩ የሆነ ስጋ ምግብ አዘጋጅተው ውሃም አዘጋጅተው ይዘውልን መጥተዋል። ከናንተ ሶስት ሰው ይመርቅና መጨረሻ ላይ አባታችን ቃለ ቡራኬ ይሰጡናል ማለት ነው። አሜን። አሜን። ናይስታቱ ተራፊ ይባረክ። ቡሩኩኑ እግዚአብሔር ቡሩክ ቅዱስ ያርጋችሁ። አሜን። መድኃኔዓለም ይባርካችሁ። አሜን። ሁላችሁ አዳራችሁ ቆም የቆሙበትን ይባርክላችሁ። አሜን። የተጠጋጅታችሁ። አሜን። ከኔ የጎደለውን እመቤቴ ማርያም ትምላችሁ። አዎ። ለአታስ መሆና ደስቴ በጃጂ ድከካንቲ ቲሞና ይሄን ተጎሰ ድግሰው ደግስቱ ሸጋታ ከማ ሸገታጋ ትሬዘት የትምባ ቲኑዳ ፊኑዳ ሊያስቸምባ ሚካሊ ኛና ቤስት ሰታዝከ ይትስቸ ትሬዘን ቶጅደች የትምባ ብሩክ ናችሁ። ብሩክ እንጀራ ይግባችሁ። አሜን። ተባረኩ። ብሩክን እግዚአብሔር ይስጥል። እንዲያህን ብላችሁ መጥታችሁ ይህን ዛሬ በዛሬ ወቅት በዚህ ዘበን የምታዩት አንድ ምግብ ስንት ነው? ዛሬ አንድ ሽሮ ቢሄዱ 25 ብር ነው። በዚህ ላይ ደግሞ ለዲሃ ብላችሁ ዲሃን እንመግብ ብላችሁ ይህን ተሰዳጅ እዚህ ሰብስባችሁ አብልታችሁ እናን ተባረኩ። ብርኩ ነው። ለወደፊትም እንድታበሉን እንድታአጡን ደግ እንድታስቡ ያደርጋችሁ እግዚአብሔር ይስጥልን።